አቦቤቢ ልኛል በሙዚቃ ስንት አመት ነው ስንቱን አስተዋስኩት ስንቱን አሰብኩት ልኮልን እየተረመደ ሲመጣ ዛሬ በቃ ተበላው ብዬ ድምጻይ መሆን ያዋጣል መስፈን ልጅቷ ያገኛታል ይጠፍሳል ከዛ በኋላ ቤቱ ሻይ ቡና ሌላ ያስገባል አብረ ቀርጫ ከምትገባቸው ወዳጆች አራቱን ጥቀስ ሁሉ ነገሩ በቃ ልክ የሆነ ሰው ለኔ በህይወቴ ቴዲ አፍሮ አሁን ባለው ሁኔታ ብዙ ምን እንደው የሚያመሰግኑኝ እንጂ ማመሰግናቸው የለም ወድጄሽ በፍቅርሽ መደነ አካል ሰው ድረሽልኝ ወዴ